ከምድር ገጽ ካላጠፋንህ ተብሎ እና የህዝብ የዘር ማጥፋት ስራ እየተሰራ ነው ያለው እና ይሄ ጉዳይ ሁሉም እንዲያስብበት ዓለም ሁሉ እንዲያውቀበት በርግጥ አውቆታል ያወቀው ነው እና ይሄ ጉዳይ እንዲታወቅበት ብዬ አሳስባለሁ። በሀገር ውስጥም ከሀገር ውጭም ያላችሁት ኢትዮጵያውያን እና ኢትዮጵያውያት በሙሉ በአሁን ጊዜ በሀገራችን በኢትዮጵያ በተለይ ደግሞ በትግራይ ክልል እየተካሄደ ያለው አረመኔነት የአረማዊነት ስራ እንዲቆም ብዙ ጊዜ ሞክሬ አልተሳካም። ምክንያቱም ፈቃድ አልተሰጠም። እናገራለሁ ይመልሱታል ይሄው እስካሁን ድረስ ምንም አይነት ፈቃድ አልተገኘም። እና ሁላችሁም ወገኖቻችን ማወቅ ያለባችሁ እዚህ ያለውን ችግር የኔን ችግር የማውቆ እኔ ነኝ። እና አሁን በኢትዮጵያ ወይም ደግሞ በተለይ በትግራይ ክፍለ ሀገር እየተካሄደ ያለው የአረማዊነት ስራ ብዙ ጊዜ ሞክር ያለው ለመቃወም ግን ስላልተፈቀደ ወይም ወደ አየር ለመውጣት ስላልተፈቀደ እየታፈነ እየቀረ ነው እስካሁን ድረስ ያለሁትና አሁን ያው ያለውን ሁኔታ በትግራይ ክልል በተለያዩ አካባቢዎች ያለ በኦሮሚያም አለ በመልሻንጉል አለ በሸዋሮቢት አለ በልዩ ልዩ አካባቢዎች ችግር እንዳለ ይታወቃል። ነገር ግን የትግራይን ያህል አይደለም። የትግራይ ችግር እጅግ የከፋ እጅግ ጭካኔ የተሞላበት የአረመኔያዊነት ስራ እየተሰራ እንደሆነ አስ እንኳን እኔ ዓለም አውቆታል። አሁን ዓለም አውቆታልና አሁንስ ልናገር ብዬ አሁን በሚያዚያ 7 ያደረኩት ኢንተርቪው ሚያዚያ 7 2013 ማለት ነው ያደረኩት ኢንተርቪው አሁን ታግደዋል። እና አሁን ምንድነው ይህ አሁን እየተደረገ ያለው የህዝብ እልቂት በተለይ ደግሞ ሲቪሊያን የሆኑ ወገኖቻችን ወደየከተማው ወደየመንደሩ ወደየግለቤቱ ሰው እየሄዱ ወጣቶቹን እየገደሉ ገድለው ደግሞ እንዳይተው እንዲያውም ወደ ገደል እየጣሉ ተገድለው እንኳን ለመቃብር ያልበቁ ለምሳሌ እንደ ማህበረድ አይነት አሁን እስካሁን ድረስ እልቂቱ 5 ወር አሁን 6ኛ ወራችን ነው። እስካሁን ድረስ ይሄው ግድያው እየተካሄደ ነው ያለው። ይህ ግፍ እንግዲህ እግዚአብሔር ምን እንዴት እንደሚመልሰው የራሱ ዳኝነት ይኖራል። ነገር ግን ህዝብ እያለቀ ነው ያለው ክፉኛ እያለቀ ነው ያለው። ሴቶች እየተደፈሩ ነው ያሉት። ሴቶች እየተሳቀዩ ነው ያሉት። እንዲያውም ከነሱ የሞቱ ወንዶቹ ይሻላሉ። ዘላለማዊ ስቃይ በህይወታቸው ሙሉ ከአእምሯቸው የማይፋቅ ጠባሳ እያስቀመጡባቸው ነው ያሉ በኢትዮጵያ በትግራይ ሴቶች ላይ። እና የሁሉ እልቂት እንዴት እንደሚቆም ምን እንደሚደረግ እኔ በእውነቱ አላውቅም። እና የዓለም መንግስታት ሁሉ ሰምተውት እኔ አሁን እየተናገርኩ ያለሁት ዓለም ያወቀውን ነው። እስካሁን ድረስ ያው 6 ወር ሙሉ አፋችን ተለጉሞ በፍርሃት እና በተጽዕኖ እኛ እስካሁን ድረስ አልተናገርንም። ለምን?
የባሰ ጉዳት እንዳይደርስ በሚልም እንደገና ደግሞ እነሱ የሚሉት በጦርነቱ በኩል ያለው አንሶ እንደገና ደግሞ በግል ወደየቤቱ እየዞሩ ወደየከተማው ወደየመንደሩ ወደየግል ቤቱ እየዞሩ ንጹሃን ዜጎችን እየቀሰፉ ይገኛሉ። ይህ እንግዲህ እጅግ የሚያሳዝን ደግሞ እንደገና ዘረፋ ደግሞ አለ። የትግራይ ንብረት ተዘርፎ አልቋል። ህይወቱም ንብረቱም መብቱም ተገፈዋል። የትግራይ ህዝብ ሁሉንም ነው የተገፈፈው። ንብረቱም ህይወቱም መብቱም ተገፎ የትግራይ ህዝብ ካላጠፋን ብለው ይኸው እስካሁን ድረስ እርብጃ እየወሰዱ ይገኛሉ። እንግዲህ ይህ ሁሉ ችግር እየደረሰ ምንም አይነት ድንጋጤ የሌላቸው ምንም አይነት ምክንያትም አሁንማ ይባስ ተብሎ ገበሬዎች እርሻ እንዳያርሱ እንኳ ተከልክለዋል። እርሻ እንኳን እንዳያርሱ ለሚመጣው ችግራቸው የሚመጣውን ችግራቸው እንዲያስወግዱ ወይም ደግሞ የሚበሉትን የሚጠጡትን እንዲያገኙ አርሰው ቆፍረው ደክመው እንኳን እንዳይጠቀሙ እርሻ አታርሱም እያሉ የእርሻ መሳሪያቸውን እያቃጠሉ እንደገና ደግሞ ለምን ብላችሁት ነው? እናንተ እኮ አልቃችኋል። እናንተ እኮ መኖር አልተፈቀደላችሁም። በዚህ ምድር ላይ መኖር አልተፈቀደላችሁም። እናንተ በምንም አይነት መኖር እንዳትኖሩ ተወስኖባችኋል እና ለምንድን ነው የምታርሱት እያሉ እየከለከሉ ይኸውና እርሻ እንኳ ተከልክለዋል። ሌላው ቀርቶ ሌላው ንብረት ስፍር ቁጥር የሌለው ንብረት ነው እንግዲህ የተወረሰ። በአብያተ ክርስቲያናት ላይ ይተኩሳሉ፣ በገዳማት ላይ ይተኩሳሉ፣ በአክሱም በደብረ ዳሞ በአክሱም ወደ ደብረ ዳሞ የተተኮሱት መድፎች መቼም እጅግ የሚያስደነግጥ ነው። የመነኮሳቱ ቤት ፈርሷል፣ አንድ አባትም ተገድለዋል። አክሱም ጽዮን ያለቀው ንብረታቸውን ለመጠበቅ ወይም ደግሞ ላለማስነካት ወይም ላለማስወረር እየጠበቁ ያሉትን በመደዳ ገድለዋቸው ረግፈው ቀርተዋል። እንደ ቅጠል ረግፈው ቀርተዋል። አሁን በዓለም ሚዲያዎች እየተነገረ ነው ያለው። በዓለም ሚዲያ እየተነገረ ያለውን እኛ እንዳንናገር ተከልክለናል። ስለዚህ ይሄ ጉዳይ በእውነቱ የዓለም መንግስታት ቶሎ ብለው እርዳታ ቢያደርጉ ቶሎ ብለው ወሳኝ የሆነ ይህንን ግድያ የሚገታ የነፃ እርምጃ ነፃ ግድያ ነፃ የሰው ህይወትን ማጥፋት በማስ እየገደሉ ነው ያሉት እንደዚህ ሰዎች እና ይህንን በእውነቱ የሚቀርበት መንገድ እንኳ የሚታገድበት መንገድ እንኳ ቢፈጠር አብያተ ክርስቲያናት ገዳማት ተመተዋል። የዋልድባ መነኮሳት እድሜ ልካቸውን ከኖሩበት ገዳም ተባረው ይኸው ተበትነው ቀርተዋል። ሽማግሌዎቹ መንገድ ላይ ተጥለዋል። ጉልበት ያላቸው ሸሽተዋል። እነሱ ግን ጉልበት የሌላቸው ግን መንገድ ላይ ተጥለው ቀርተዋል። ሽማግሌዎቹ፣ ህመምተኞቹ እንዲህ አይነት ጉድ እንዲህ አይነት ግፍ ተደርጎ ተሰምቶ አይታወቅም። እጅግ አስቀያሚ ነው። በተለይ የሴቶች መደፈር በጣም የረከሰ በጣም የቆሸሸ በጣም ነውር የነውር የጸያፍ እየተሰራ ነው ያለው። እንዲህ አይነት ድፍረት እንዲህ አይነት ቆሻሻ የሆነ ስራ መስራት በእውነቱ ይገባል ወይ? እግዚአብሔርን ሳይፍሩ ይህን የሚሰሩ ሰዎች እግዚአብሔርን ሳይፍሩ እንደው ሰው ምን ይለናል እንኳ አይሉም ወይ? ምን አይነት ፍጥረቶች እንደሆኑ እኔ በእውነቱ አዝናለሁ። እስካሁን ድረስ እኔ አፌ ተረጉሞ ተከልክዬ ነው እስካሁን ድረስ ይኸው እየተጨነኩ ያለሁት እና አሁን ይህንን ድርጊት ሳያመኝ ቀርቶ አይደለም
እኔ በውጭ ሀገር ብሆን በውጭ ሀገር እድል ባገኝ ኑሮ እዛ እንደ ልቤ መናገር ይችላልህ እንደናንተ እንደምታደርጉት። ነገር ግን እዚህ ውስጥ ያለው ችግር ግን ላልፈው አልቻልኩም። ያዘጋጀሁትን ዝግጅት ሁሉ በየጊዜው እየታገደ ያው እስካሁን ድረስ በስቃይ እኖራለሁኝና ይሄን ወጥ ያለ መንግስታት ቶሎ ብለው ይሄን ነገር እንዲቆም ለማድረግ የሚቻልበትን መንገድ ቢሞክሩ። አብያተ ክርስቲያናት መቼስ በነ ደብረ ዳሞ እና አክሱም ብቻ አይደለም በነ አሲምባ የነበረው የባህታዊ ዘወንጌል ቤተክርስቲያን አዲስ ቤተክርስቲያን ፈርስ ተመጣዋል እና ማርያም ደንገላት እዛ ማርያም ደንገላት ላይ ያለቁት ሰዎች ጸሎት ላይ ኑሮ ጸሎታቸውን ጨርሰው ሲወጡ በአውደ ምሕረት ነው ያረግፈዋቸው እንደቅጠል። ይሄ በእውነት ምን አሁን በየአካባቢ ይሄ መከራ ያልደረሰበት አካባቢ የለም። ሁሉም ተመተዋል፣ ሁሉም ተደብድበዋል። ሁሉም እንደው ከምድር ገጽ እኛ እናንተ ከምድር ገጽ ካልጠፋችሁ እንቅልፋን አንተኛም ብለው ትግሮች በትግሮች ካልጠፉ እንቅልፋን እናገኝም ብለው ይሄን ሁሉ ያደረጉ ይገኛሉ። እና ይሄ ጉዳይ የዓለም ህዝብ በይበልጥ እንዲያውቀውና አስቸኳይ እርዳታ እንዲያደርግ አስቸኳይ እርምጃ እንዲወስድ አስቸኳይ የሆነ ተግባር እንዲፈጽም ነው እኔ የምማጸነው። የዓለም አብያተ ክርስቲያናት በሙሉ ይህንን ጉዳይ ሰምተው ይህንን ጉዳይ አይተው የበኩላቸውን ድጋፍ እንዲያደርጉ የበኩላቸውን እገዛ እንዲያደርጉ ድምጽ መስጠት ራሱ ይህንን ድርጊት ተደርጎ የማይታወቅ በዓለም ተሰምቶ የማይታወቅ ስራ እኮ እየተሰራ ነው ያለው። በአፋችን እንኳን ለመናገር የማንደፍረው ጸያፍ እኮ እየተሰራ ነው ያለው በትግራይ ህዝብ ላይ። እና ይሄን ጉዳይ እኔ በኔ በኩል እንግዲህ ይሄ መልእክት ከደረሳችሁ ይሄን የኔውን ችግርም ልታውቁልኝ ትችላላችሁ። እኔ ያረፍኩበት ጊዜ የለም። ህሊናዬ እንደታወከ ነው። ህሊናዬ አእምሮዬ እንደተበጠበጠ ነው ያለሁትና ይሄ ጉዳይ ምናልባት ይሄ ጉዳይ ድምጽ ተሰምቶ እገዛ ያደርግ ይሆን ወይ እና ይሄን ጉዳይ ሁሉም እንዲያስብበት ነው የማስበው። እግዚአብሔር እንግዲህ ምሕረቱን ያምጣ። እግዚአብሔር የቸርነቱን ስራ ይስራ። ሌላው በዓለም ያለው ሆነ በሀገር ውስጥ ያለው የትግራይ ህዝብ መቼም እግዚአብሔር ያበርታህ ነው ምለው። እግዚአብሔር ያበርታህ፣ ኃይሉን ብርታቱን ይስጥህ። መቼም ጊዜ የማያልፍ ነገር የለም፣ ያልፍ ይሆናልና ሞራላችሁ አይውደቅ፣ ፍርሃት ድንጋጤ አይደርስባችሁ። ያው እግዚአብሔር ያሳልፈው ብላችሁ ወደ እግዚአብሔር ጩሁ፣ ወደ አምላካችሁ። እውነተኛ ፍርድ ፈራጅ እግዚአብሔር ነው፣ እውነተኛ ፍርድ ያውቃል። እና ወደ አምላካችሁ ለምኑ፣ ጸልዩ እና ያለውን ችግር ሁሉ እንዲያሳልፍላችሁ በርትታችሁ ጸልዩ። ሞራላችሁ የተደገፈ ይሁን፣ ብርታቱን ይስጣችሁ እግዚአብሔር። እግዚአብሔር ሁሉንም አስወግዶ ሰላማዊ ዘመን ያምጣልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር በምሕረቱ በቸርነት ይጎብኘን። እግዚአብሔር አምላክ ረድኤቱን ይላክልን። የሞቱትን ሰዎች እግዚአብሔር ነፍሳቸውን ይማር። የቆሰሉትን መድኃኒት ይስጣቸው፣ መድኃኒትን ይስጥልን። እናንተም በያላችሁበት ይጠብቃችሁ እና